ደስ አዲስና ቀዳሚ ምሽት ነው። ከ3 እስከ 7 ከተለየ አክብሮትና ፍቅር ጋር አብረን አለን። ማምሻውን የተሰማ አዲስ ወሬ አለ። በተለይ የኢትዮጵያና የግብጽን ጉዳይ በተመለከተ ቅድም ስንል ነበር የኤፒዩ ጋዜጠኛ የታዲያስ አዲሱ ተባባሪ ኤልያስ መሰረት ታዬ መስመር ላይ ነው። እንደምን አመሸ ኤልያስ? መሰረት ልትይ ነበር? አዎ ያው ነው ግን እንደ በፈረንጆቹ ነው። በጣም ብዙ ሰዎች ለምደናል መሰረት ልትይ ያው እንደው ማለት ነው የምሰማው ረንዳው በነገሽ ላይ መሰረት እኮ ነው ደስ የሚለው ኤልያስ እሷ መሰረት ብላለች ጀምር ስትል ፌክ ኒውስ ፌክ ኤልያስ ነኝ መሰረት ነው ወጥቶም ይሆናል ነገር ሰላም ነው ሰላም ነው ማምሻውን የተሰማ አዲስ ወሬ አለ መሰለኝ ስለሱ ትንሽ ነገር ነገርን እስኪ ኤልያስ አዎ አንቀድም እንደተከተው እንግዲህ ግብጽና ኢትዮጵያ ጉዳይ እና ሱዳን ይመለከታል። እንግዲህ የግብጽ ኢትዮጵያና የሱዳን የውሃ ጉዳይ ሚኒስትሮች መስከረም 5 እና 6 2012 በዚህ አመት ማለት ነው ካይሮ ላይ አንድ ስብሰባ አካሄደው ነበር። እዛ ላይ ተቀመጡት መሰረት እንግዲህ ቀጣዩ ውይይት ካርቱም ላይ ትናንትና ማዛሪ እየተካሄደ ነበር የሶስትዮሹ ውይይት የሶስቱ ሀገራት እንግዲህ ይሄ ውይይት ዛሬ ማምሻውን ተገባዷል። ነገር ግን ከተገባደደ በኋላ እንግዲህ ሁሉም በየፊናው መግለጫ ያወጣ ነው። የግብጽ ፕሬዝዳንት ቢሮ ከአንድ ሰዓት በፊት ባወጣው አንድ መግለጫ አሜሪካ በህዳሴ ግድብ ዙሪያ ላይ የማደራደር ሚና እንድትጫወት እንደሚፈልግ ገልጿል። እንግዲህ መግለጫ ያወጣው ይሄ ድርድሩ አለመሳካቱ ወይም ደግሞ በታሰበው መልኩ አለመሄዱን ተከትሎ ነው። በዚህ ምክንያት ግብጽ እንግዲህ ዓለም አቀፍ አደራዳሪዎች እንግዲህ ዋና ተደራዳሪው የግብጽ የውሃ ሀብት ሚኒስትር ዓለም አቀፍ አደራዳሪዎች ብሎ ነበር። ትንሽ ቆየት አለ ደግሞ አሜሪካን እንድትጫወት እንፈልጋለን የሚል መግለጫ አውጥቷል። ከዛ በኋላ የኢትዮጵያ ውሃና ኤነርጂ ሚኒስትርም ዶክተር ስለሺ በቀለ ካርቱም ላይ መግለጫ እየሰጡ ነበር። አሁን ከጥቂት በፊት የኢትዮጵያ ውጭ ጉዳይ ሚኒስትር እንደዚህ ለግብጽ የመልስ ምት የሚሆን ይመስላል መግለጫ አውጥቷል እና ውጭ ጉዳይ ሚኒስትር ባወጣ መግለጫ የግብጽ ወገን ያቀረባቸው ሀሳቦች በሙሉ ተቀባይነት ካላገኙ ውይይቱ ሊቀጥል አይችልም በሚለው የማያሰራ አቋሙ በመቀጠሉ ይሄ ድርድር ላይ ሳካ እንደቻለ ገልጿል። ይህ የግብጽ አካሄድ አዲስ ሳይሆን ከዚህ ቀደምም በግድቡ ላይ ሶስቱ ሀገራት ሲያከናውኑ የነበረውን የውሃ አካባቢና ማህበራዊ ተጽዕኖ ጥናት በግብጽ ወገን እንዲስተጓጎል ተደርጓል የሚል ትንሽ ጠንከር ያለ አኪዜሽን እንደገና አቅርቧል። እንደገና ቀደም ለተከስኩት ይሄ ሶስተኛ አገር ወይም ኢንተርናሽናል ሚዲየተር የሚባለው ያደራድረን ተብሎ የቀረበውን ሀሳብ የመንግስት ሶስተኛ ወገን በጉዳዩ ጣልቃ እንዲገባ እየቀረበ ያለው ሀሳብ በሶስቱ ሀገራት የትብብር መድረክ የታየውን አበረታች ሂደት የሚያጣጥልና ሶስቱም ሀገራት የፈረሙትን መርሆች ከዚህ በፊት የተፈራረሟቸውን የሚጥስ ነው የሚለሆነው አግኝተናል። ሌላ ደግሞ የሶስተኛ ወገን ጣልቃ ገብነት ኢትዮጵያና ሱዳን የማይቀበሉት ነው የሚል ነገር አለ። እንግዲህ ይሄ ለመጀመሪያ ጊዜ አይደለም፣ አሁን ወደ አሜሪካ ነው ግብጽ ያማከረችው። ከዚህ በፊት ስትዝ እንደሚለኝ የዛሬ 2 ዓመት አካባቢ እንደዚህ ግብጾች የዓለም ባንክ መሀል ላይ ገብተው ያደራድረን የሚል ሀሳብ አቅርበው ነበር። በወቅቱም ኢትዮጵያ ይህንን የግብጽን ሀሳብ ውድቅ አድርገው ነበረ። አሁን እንግዲህ ባለፉት ጥቂት ቀናትም እንደዚህ የተለያየ በሁለቱም መንግስታት በኩል ጠንከር ያሉ መግለጫዎች ሲወጡ ነበረ። ግብጽ የግድ የዚህ የአባይ ውሃ ጉዳይ የመኖርና ያለመኖር ጉዳይ ነው የሚል መግለጫ ወጥቶ ነበረ። የኢትዮጵያ መንግስትም የግብጽ መንግስት እያወጣ ያለው ሀሳብ የሉዓላዊነትን የሚዳፈር አይነት መግለጫዎች ናቸው የሚል ጠንከር ያለ እንደዚህ መልስ ሰጥቶ ነበረ። እንግዲህ ይሄ 6400 ሜጋዋት ያመነጫል የተባለው ግድብ አሁን ባለ መረጃ ወደ እንግዲህ ወደ 68.3% አካባቢ ደርሷል። የመጀመሪያ ማመንጨት የሚጀምረው ወደ በፈረንጆቹ የሚቀጥለው አመት ዲሴምበር 2020 ላይ ነው። እንግዲህ ታስበው 2023 ላይ ይጠናቀቃል የሚል ነው። እንግዲህ በጣም በርካታ አመታትን አሳልፏል። እንግዲህ በጊዜ ያለመጠናቀቁም እንግዲህ ለእንደዚህ አይነት እሰጥ አገባ ውስጥ እንዲገባም ምክንያት ሆኗል እና እንግዲህ ይሄ ነገር ኤልያስ በዋነኝነት በተለይ አሁን የልዩነቱ መነሻ ከሆነ ዋነኛው ትልቁ ነገር የኢትዮጵያ የውሃ ሙሌቱን እና ያለቃቀቅ ቅዷን ላይ በቴክኒካል ቡድኑ ላይም በሰባት አመት ታችኞቹን ሀገራት በማይጎዳ መልኩ በሰባት አመት የመሙላትን ጉዳይ ነበር አይደል? ዋነኝነት ኢትዮጵያ ያመጣችው ነገር ግብጽ በኩል ደግሞ ይህን ያለመቀበል ነገር እንደነበር ይገለጽ ነበር። ከዚህ በፊት የሳይንሳዊ ጥናት ቡድኑ የተስማማበት ነበር ግብጽ መጨረሻ ላይ መታ አልቀበለውም ያለችው ጉዳይ። እንግዲህ ሶስት ጉዳዮች ናቸው አሁን ላይ በተለይ እንደ አዲስ ግብጽ ባለፈው ሳምንት አቅርበው የነበረው እና
ኢትዮጵያ ደግሞ አልቀበለውም። እንደውም በዚያው ትናንትና ተጀምሮ ዛሬ በተጠናቀቀው ስብሰባ ላይ ኢትዮጵያ አዲስ ሐሳብ አቅርባለች ተብሏል። ነገራችን ላይ ምን ሐሳብ እንደሆነ እሱ ነገር አልታወቀም። እና የግብጽ ሳይድንም ያው ትንሽ ተቀስብ እናደርግ ምንድነው ግብጾች ኢትዮጵያ ቀረበችው ፈጽሞ ልንቀበለው ማንችል ልክ እነሱም በኢትዮጵያ በኩል እንደተባለው የሶስቱ ሀገራት ከዚህ በፊት በመሪዎች ደረጃ የተፈራረሟቸውን ከመርህ ውጪ የሆነ ነው የሚል ነው። ሶ ምንድነው ሶስቱ ፖይንቶች አሁን ያንም አሁን የተነሳው አንደኛ ሙሌቱን በተመለከተ ነው። ከሱ በሰባት ዓመት ይሞላ የሚላለ ሁለተኛ ነገር ደግሞ ኢትዮጵያ በየዓመቱ 40 ቢሊዮን ኪዩቢክ ሜትር ውሃ ከግድቡ ውስጥ ትልቀቅ የሚላለ መጨረሻ ላይ ደግሞ ከተወሰነ ዝናብ በደንብ ውሃ በማይኖርበት ጊዜ ከተወሰነ በታች ውሃ ግብጽ ጋር ሲገኝ የግድቡ ብቸኛ ስራ ምንም ኃይል ማመንጨት አቁሞ ውሃ መልቀቅ ብቻ እንዲሆን ይሄ ነገር ነው እንግዲህ ግብጽ ያቀረበችው። በኢትዮጵያ ደግሞ ይሄ ነገር 15 ቢሊዮን ዶላር በላይ የተሰራ ግድብ ግብጽ ጋር ውሃ ሲጎድል ዋና ስራው ውሃ መልቀቅ እና ይሄ ነገር ነው እንግዲህ በኢትዮጵያ መስተቀባይነት ያላገኘ ሁለቱ ሀገራት ጫፍና ጫፍ ላይ ያለ ሊታረቅ የማይችል ሀሳብ ያላቸው ነው የሚመስለው። እና የፖለቲካ ተንታኞች ምን ይላሉ ማለት አለመግባባቱ በዚሁ ከቀጠለ ቀጣይ ምንድን ነው ሊሆን የሚችለው? አዎ እንግዲህ በአሁን ጊዜ እንግዲህ ዲፕሎማሲ ነው አይደል? አሁን ሌሎች አሁን አንዳንድ የግብጽ ሚዲያዎችን ስታይ በጣም ትንሽ ጠንከር ያለ አቋም ያላቸው የግብጽ ይሄ ሀርድላይን የሚባሉ ሚዲያዎች አሉ። ወደ ጦርነት መግባት አለብን፣ ግድቡ እንዲመደረግ አለበት የሚል ደረጃ ለሚሄዱ አሉ። ነገር ግን የግብጽ መንግስትም ከዚህ በፊት በተለይ በቀድሞ ፕሬዚዳንት መሐመድ መርሲ ጊዜ ትዝ የሚል ከሆነ አንድ በእነሱ ሳያውቁት በቀጥታ እየተላለፈ የነበረ ላይ ቪዲዮ፣ ነገር ግን በቀጥታ እየተላለፈ የነበረ ላይ እንደ አማራጭ አድርገውም ይህንን የወታደራዊ አማራጭም ሲያዩ እንደነበረ ያው ይታወቃል። እና ያው ምንም ነገር ይሄ ነገር አይሆንም ብሎ መተንተን አይቻልም። ነገር ግን አሁን ላይ እየተካሄደበት ያለው ግብጾችም የግብጽ ፕሬዚዳንትን በቅርቡ የተባበሩት መንግስታት ድርጅት 74ኛው ጉባኤ ላይ ቀርበው እንዳሉት ግብጽ ዲፕሎማሲ ነው አዋጩ፣ ሁላችንም አብረን ማደግ አለብን፣ አንዱ አንዱን በማይጎዳ መልኩ ነው ብለው ነው ያቀረቡት። የኢትዮጵያ ፕሬዚዳንትም ተመሳሳይ ነገር አቅርበዋል። ነገር ግን ቴክኒካሊውን በተመለከተ ስንመጣ በጣም ጽንፍ የረገጠን ያለው እና ሁለቱም ነገሮች እንግዲህ አስማምቶ ወደ አንድ ቦታ ሊያመጣ የሚችል ሌላ አደራዳሪ ኢትዮጵያ አልቀበልም ብላለች። እንግዲህ በተወሰነ ጊዜ በኋላ ላይ ወይ እንግዲህ አንዱ ሀገር ሌላ ሀገርም ቢሆን ተመርጦ ሊያደራድር ይችላል፣ ወይም ደግሞ ራሳቸው ሶስቱ ሀገራት የጀመሩትን ቀጥለው አንድ ስምምነት ላይ ደርሳሉ ተብሎ ይጠበቃል። ግን እንዳልከው ወታደራዊም ሆነ ሌላ አይነት እርምጃዎች ያው ራቅ ያሉ ቢመስሉም ምንም ነገር አይሆንም ብለህ ምንም አንችልም። እንደዚህ ግን ኢለስ በተለይ ደግሞ ከውስጥ ጉዳያቸው ጋር የሚገናኘው ሁኔታ ምክንያቱም አንዳንዴ ያለፈውም አልሲሲ ያሉት ነገር ነበር። የውስጥ ችግራችን ላይ ረብሻ ላይ በነበርንበት ወቅት ነው ኢትዮጵያ ይህን ግድብ የጀመረችው። አሁን ከተነሳው ጉዳይ አንጻር ደግሞ እንደዚሁ ተመሳሳይ ነገር እንዳይፈጠር የግብጽ ወጣቶች ሊጠነቀቁ ይገባል የሚል አይነት መልእክት ያስተላለፉበት ነበር። አሁን ይህንን ያለመቀበላቸው፣ የቴክኒክ ቡድኑ ያመጣውን ሀሳብ አለመቀበላቸው ከውስጥ ካለባቸው ችግር አንጻር ለማርገብስ ሊሆን አይችልም? በዲፕሎማሲያዊ ነገር ስትመለከተው። አዎ ይህን ጥያቄ የፖለቲካ ተንታኞች በደንብ ቢጠየቁና ቢመለሱት ደስ ይለኛል። ግን እኔ እንደው አንዳንድ ጽሁፎችንም አይቻለሁ። አሁን ላይ እንግዲህ በግብጽ በዚህ በኮራፕሽን ወይም ደግሞ በሙስና ጋር በተገናኘ ፕሬዚዳንት ሙርሲ አስተዳደር ውስጥ ያሉ ከፍተኛ ባለስልጣናት በሙስና እየጠረጠሩ ነው እና ህብረተሰቡ በዛ ተሰላጭቶ በርካታ የግብጽ ከተሞች ውስጥ ሰላማዊ ሰልፍ እያደረገ ነበር። የታሰሩ ሰዎችም 2200 በልጠዋል። አንዳንድ ጊዜ እንግዲህ እንደምናየው አንዳንድ መንግስታት የሀገር ውስጥ ችግር ሲመጣባቸው ችግሩን ወደ ኤክስተርናላይዝ ማድረግ ወይም ደግሞ የውጭ ጠላት መፍጠር ራሱ ደረጃ ላይ ይደረሳል። ምንድነው ውጭ ጠላት ወራሪ አለ፣ ሀገር ላይ ችግር ያመጣለ ሰው ህብረተሰቡ አቴንሽኑ ከመንግስት ላይ ችግሩን አይኑን ከሀገር ውስጥ ተነቅሎ ወደ ውጭ እንዲያ ይደረጋል እና ምናልባት ሰሞኑን ፕሬዚዳንቱ ሀገራቸው ውስጥ ያጋጠማቸውን ከፍተኛ የሆነ ችግር አቴንሽን ዳይቨርት ለማድረግ ወይም ደግሞ ትኩረትን ወደ ሌላ አካባቢ ለማማተር ይመስላል። ግን ግብጾችም ደግሞ እንደምታውቀው በዚህ በናይል ጉዳይ ላይ ምንም ለመደራደርም አንዳንድ ጊዜ ስታያቸው አቋማቸው እጅግ በጣም ጠንካራ ነው። በተለይ የቀድሞ ውጭ ጉዳይ ሚኒስትር የነበሩት ሰው በሚዲያ ላይ ቀርበው በጣም ጠንካራ አስተያየቶች በብዛት ይታወቃሉ እና አሁንም የቀጠለው እሱ ነው የሚመስለው። እንግዲህ የኢትዮጵያ መንግስትም ትክክለኛ ነው ብሎ ያሰበውን መልስ በነገራችን ላይ ዛሬ ወጣው ማታ የወጣው መግለጫ ባለፈው የሉዓላዊነት ጉዳይ ነው ብሎ የገለጸው በጣም ጠንካራ ነበረ። ዛሬ ደግሞ ማታ ላይ እንደ አሁን ቅድም ያወራነው ያወጣው ደግሞ እስካሁን ካየኋቸው መግለጫዎች በኢትዮጵያ መንግስት ህይወት ውስጥ በጣም ጠንካራው ነው። ተመሳሳይ አይነት አቋም ነው በሁለቱ መንግስታት በኩል እየተንጸባረቀ ያለው።
ያው እንግዲህ ኤልያስ ከልብ ነው እናመሰግነው። የኢትዮጵያና የግብጽ ውዝግብ እየጦዘ ነው። ማምሻውን የወጣ አዲስ ወሬን በተመለከተ ነበር ቆይታ ያደረግነው። አሁን እንግዲህ የኢትዮጵያ ውጭ ጉዳይ ሚኒስትር ያወጣው መግለጫ መጨረሻዎቹ ሴንቴንሶቹን እንኳን ብንመለከታቸው የኢትዮጵያ መንግስት በተደጋጋሚ እንደገለጸው የአባይን የውሃ የኢትዮጵያ ህዝቦችን የአሁኑና የወደፊት ፍላጎት ለማሟላትና ብሔራዊ ጥቅምም ለማረጋገጥ ልማቱን በመቀጠል ርትህ የተጠበቀና በማናቸውም የተፋሰሱ አገራት ላይ ጉልህ ጉዳት የማያደርስ አጠቃቀም እንዲኖር ይሰራል። በተጨማሪም የኢትዮጵያ መንግስት በህዳሴው ግድብ ላይ የሚደረገው ውይይት የሚመለከተው አቅጣጫ የናይል ውሃን አስመልክቶ ለተደረጉትና በኢትዮጵያ ላይ ምንም አይነት ተፈጻሚነት የሌላቸውን ስምምነቶች እውቅና የማይሰጥ እንዲሁም የላይኛውን የናይል ተፋሰስ አገራት መብት የማይጥስ እንዲሆን ነው የሚል ጠንከር ያለ አቋም መያዙን ያሳወቀ የኢትዮጵያ መንግስት። የተደስ አዲስ ተባባሪ ነው፣ የኢፒም ጋዜጠኛ ነው። ማምሻውን አዲስ ወሬ ስለ ወጣ እንግዲህ ኤልያስን አውርተነዋል። ስለነበረን ቆይታ እናመሰግናለን ኤልያስ። እኔ አመሰግናለሁ። መልካም ምሽት ብያላችሁበት ጥሩ እየተመኘን